ማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናል። ለእያንዳንዱ እንደ አቅሙ ለአንዱ 5 መክሊት፣ ለአንዱ 2፣ ለአንዱም 1 ሰጠና ወደ ሌላ አገር ወዳው ሄደ። 5 መክሊትም የተቀበለው ሄዶ ነገደበት፣ ሌላም 5 አተረፈ። እንዲሁም 2 የተቀበለው ሌላ 2 አተረፈ። 1 የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የነዛ ባሮች ጌታ መጣና ተቆጣጣራቸው። 5 መክሊት የተቀበለውም ቀረበና ሌላ 5 መክሊት አሰረክቦ ጌታ ሆይ 5 መክሊት ሰጠኝ ነበር፣ እነሆም ሌላ 5 መክሊት አተረፍኩበት አለ። ጌታውም መልካም አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። 2 መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ 2 መክሊት ሰጠኝ ነበር፣ እነሆ ሌላ 2 መክሊት አተረፍኩበት አለ። ጌታውም መልካም አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። 1 መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህበት የምታጭድ ካልበተንክበትም የምትሰበስብ ጨካኝ ሰው መሆኔን አውቃለሁ፣ ፈራሁም፣ ሕጄም መክሊቴን በምድር ቀበርኩት፣ እነሆ መክሊቴ አለ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንኩበትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባ ነበር። እኔም መጥቼ ያለኝን ከትርፉ ጋር እወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳን ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለ ጨለማ አውጦት፣ በዛም ልቅሶና ጥርስ ማፋጫት ይሆናልና። እግዚአብሔር የተባረከ ይሁን። የተቀበረው መክሊት ይወጣል በሚል ሐሳብ ጥቂት አካፍላችኋለሁ። ታሜ የተደበቀ ሰው ይወጣል ነው ያለው። እኔ ደግሞ የተደበቀ ምን መክሊት ይወጣል። እግዚአብሔር የተባረከ ይሁን። ይህን ክፍል ያው ብዙዎቻችን ሁላችንም እናውቀዋለን። ቅዱሳን መጽሐፍ ቅዱስ የምናነብ ሰዎች የምናውቀው ክፍል ነው። ማቴዎስ ወንጌል ምዕራፍ 24 ስናነብ ስለ መጨረሻ ዘመን ጌታ ኢየሱስ ክርስቶስ ለደቀ መዛሙርቶቹ የተናገረበት ክፍል እንደሆነ ታገኛላችሁ። በዛ ውስጥ ጌታ ኢየሱስ ክርስቶስ በመጨረሻ ዘመን የሚሆነውን ብዙ ነገር ነግሯቸዋል። በዛ መሐከል ነው ይህንን ደግሞ ጌታ የተናገረው። ስለዚህ በዚህ ቦታ እንደምንመለከተው ሰጪ የሆነ ጌታ አለ። ሰጪ የሆነ ማን አለ? ጌታ አለ። እግዚአብሔር የተባረከ ይሁን። እንግዲህ ይሄ ምሳሌነቱ የእግዚአብሔር መንግስት ወይንም ደግሞ የአገልግሎት እንደሆነ ግልጽ ይመስለኛል። ስለዚህ ጌታ ኢየሱስ ክርስቶስ በጊዜው ይሄንን ምሳሌ መናገሩ ስለ ራሱ ሐሳብ ስለ መንግስቱ መናገሩ ነው። እና በዚህ ቦታ መክሊቶችን ሰጠ ወይንም ደግሞ አንድ የከበረ ዕቃ ለማን ሰጠ? ለሰዎች ሰጠ። ዕቃው ምን አይነት ዕቃ ነው? የከበረ ዕቃ ነው። ታላቅ ዕቃ ነው። የሚሰራ ዕቃ ነው። መጥፋት የሌለበት ዕቃ ነው። መቀበርም የሌለበት ዕቃ ነው። በጣም የከበረ ዕቃ ነው ዕቃው።
ይሄንን ሰጠና ወዴት ሄደ ይላል? ወደ ሩቅ አገር ሄደ ይላል። የሰጪው ዓላማ ምንድን ነው? ገንዘቡን ማብዛት ነው። ገንዘቡን ማብዛት ነው። ገንዘቡ ምን እንዲሆንለት? እንዲበዛለት ነው። እንዲበዛለት ነው። እንዲበዛለት ነው። ከሰጠ በኋላ የሰጪዎቹ ባህሪ ወይም ጠባይ ጥቂቶቹን ለመናገር ያክል፣ አንዳንዶቹ እዚህ ላይ እንደተነበበው የሚቀብሩ ናቸው። የሚቀብሩ ናቸው። የተሰጠው ለምንድን ነው? እንዲነግድበት እንዲያተርፍበት ነው የተሰጠው። የጌታ ዓላማ እሱ ነው። ግን ተቀባው ምን አድርጎታል? ቀብሮታል። ቀብሮታል። አንዳንዶቹ ደግሞ የተቀባዮቹ ባህሪ ምንድን ነው? ይነግዱበታል፣ ትርፉን ግን ለራሳቸው የሚያውሉ ናቸው። ሐሳቤ ይገባቸዋል ብዬ አስባለሁ። ትርፉን ለጌታ ሳይሆን ለማ ለራሳቸው የሚያውሉ ናቸው። እነዚህ ስጦታዎች የት ነው የተቀበሩት ብላችሁ ስታስቡ፣ ምናልባት ውጪ እንዳናስብ አደራ ልላችሁ ፈልጋለሁ። ውጪ እንዳናስብ። የተቀበሩት በየት ነው? በቤቱ ውስጥ ነው። ቤተ ክርስቲያን ነው። እግዚአብሔር ልዩ ልዩ ስጦታ የሰጠው ለማን ነው? ለቤተ ክርስቲያን ነው። ለቤተ ክርስቲያን ነው። በቤተ ክርስቲያን ውስጥ የተቀበሩ የተደበቁ ስራ ላይ ያልዋሉ አገልግሎት ላይ ያልዋሉ ብዙ ምን አለ? ብዙ ጸጋዎች አሉ። ብዙ ስጦታዎች አሉ። ብዙ ስጦታዎች አሉ። ብዙ ሰዎች ማገልገል ይፈልጋሉ። ናፍቆቱ ጉጉቱ አላቸው፣ ግን ማገልገል አይችሉም። በብዙ ድካም የተያዙ ሰዎች አሉ። መጸለይ ይፈልጋሉ፣ መጸለይ የማይችሉ ሰዎች አሉ። ቃሉን ማንበብ ይፈልጋሉ፣ መበርታት ይፈልጋሉ፣ መበርታት የማይችሉ ሰዎች አሉ። የብዙ ሰዎች ስጦታ በፍርሃት ምክንያት ምን ሆነዋል? ተቀብሯል። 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 ለምሳሌ ሐዋርያ ጴጥሮስን ጥቂት ሊያሳያችሁና፣ ለትልቅ ዓላማ የተጠራ ሰው ነው። ነገር ግን ጌታ ወደ መስቀል ሞት በሚሄድበት ጊዜ ምን አለ? በፍርሃት ምክንያት ምኑን ደበቀ? መናገር አልቻለም። መተንፈስ አልቻለም። ያንን የተቀበለውን ሌሎች እኮ እየመሰከሩት ነው፣ አንተ እኮ እሱን ትመስላለህ እየተባለ፣ ግን እሱን ምን ማድረግ አልቻለም? ማሳየት አልቻለም። በውስጡ ያለውን ጸጋ መግለጥ አልቻለም። አልቻለም። አንድ ነገር ልንገራችሁ። ያ ሰው መጨረሻ ላይ የእግዚአብሔር መንፈስ በመጣ ጊዜ፣ ጊዜው በደረሰ ጊዜ ግን ፍርሃቱ ተፈነቀለና በክብር ተገለጠ። በኢየሱስ ክርስቶስ ስም ይውላችሁ ነግራችኋለሁ፣ ዛሬ ድካማችሁ ከእናንተ ላይ ወድቆ የእግዚአብሔር ክብር በሕይወታችሁ ላይ ይገለጣል። የተደበቀው ጸጋ ዛሬ ይገለጣል። የተሰወረ አልሰራ ያለ ነገር ዛሬ በስራ ይገለጣል። በኃይል ይገለጣል። በክብር ይገለጣል። በኢየሱስ ስም ይገለጣል። በኢየሱስ ስም ይገለጣል። ይገለጣል። ጸጋው የከበረ ነው። ተቀባዮቹም የከበሩ ናቸው። ክብር ለእግዚአብሔር ይሁን። የከበሩ ናቸው። የእግዚአብሔር ዕቃዎች ናቸው። ጌታ ስሙ የተባረከ ይሁን። የእግዚአብሔር ዕቃ እናንተ የእግዚአብሔርን ዕቃ የምትሸከሙ እልፍ በሉ፣ እልፍ በሉ። እርኩስንም ነገር አትንኩ። ኢሳይያስ 52 ላይ ታገኛላችሁ። ዳንኤል 5 ላይ ሄዳችሁ ስታነቡ ደግሞ ንጉሱ ተንቀባሮ በእግዚአብሔር ዕቃ በተጠቀመ ጊዜ እግዚአብሔር ተቆጣ። ዕቃው ምንድን ነው? የከበረ ነው። የከበረ ነው። እግዚአብሔር የተባረከ ይሁን። ሃሌሉያ።
ጸጋው እኮ አልሞተም አይሞትም። ስሙ ይባረክ። ሃሌሉያ። ቀባሪው አስቀመጠ። ስላስቀመጠው አልተቀጣም። የሚገርማችሁ ነገር ስላስቀመጠ አይደለም፣ እቃው እኮ በክብር ተቀምጧል፣ ተንከባክቦ አስቀምጦታል። ስለሱ አይደለም የተቀጣው ይሄ ሰው አይደለም። ክፉ ነገር ስለተናገረ ነው። የማይገባ ነገር ስለተናገረ ነው። ከመስመር ስላለፈ ነው። ሉቃስ 19 ላይ ሄዳችሁ ስታነቡ በተናገርከው እፈርድብሃለሁ ይላል። ድካምን ተረድቶ እኮ ቁጭ ማለት ጥሩ ነገር ነው። ሐሳቤ ግልጽ ነው። ሃሌሉያ ሃሌሉያ። ግዴላችሁም፣ እግዚአብሔር ዘንድሮ በእናንተ ውስጥ ያለውን ጸጋ ያወጣል፣ ይገለጣል ነው ብላችሁ በፍርሃት የተቀመጣችሁ እናንተ በድፍረት ትሞላላችሁ። በክብር የምታገለግሉበት ቀን ይመጣል። ለምስክርነት የምትላኩበት ቀን ይመጣል። እግዚአብሔር በእናንተ ውስጥ ያለው ነገር ፈንቅሎ እንዲወጣ ያደርጋል። ትንሣኤ ያገኛል። እንደገና ደግሞ በጸጋ የሚነግዱ ለራሳቸው ማትረፋ የሚያደርጉ ሰዎች አሉ። የሉም እንዴ በምድራችን? እነግራቸዋለሁ ዘንድሮ እንደዚህ ይሆናል። እግዚአብሔር ከአመፀኞች እጅ ቀምቶ ለታማኞች እግዚአብሔር ይህንን ጸጋ እንደገና ይሰጣል። ለማየት ያብቃችሁ። በኢትዮጵያ ምድር ላይ እግዚአብሔር ታላቅ ነገርን ያደርጋል። ይህን ጸጋ አመፀኞች ይዞ አይቀጥሉም። ይህን ጸጋ ለራሳቸው የሚያተርፉ አይቀጥሉበትም። ለማየት ያብቃችሁ። እግዚአብሔር በምድሪቱ ላይ ታላቅ ነገር ያደርጋል። ታላቅ ነገር ያደርጋል። እና ታዲያ ለማን ነው የሚሰጠው ብላችሁ ጠይቁኝ። ላለው ምን ይላል? ይጨመርለታል። ክብር ለኢየሱስ ይሁን። ላለው ምን ይላል? ይጨመርለታል። ለተጋ ሰው ምን ይላል? ይጨመርለታል። በተሰጠው ላተረፈ ሰው ምን ይላል? ይጨመርለታል። ይበዛለትማል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ይጨመርለታል። ይበዛለታል። ሃሌሉያ። ምን አገራችሁ ነገር ምንድን ነው መሰላችሁ? ወደ አንድ አፍታ ወደ ይስሐቅ ልውሰዳችሁ። ወደ ምዕራፍ 26 የኪዳን ሰው የተጠራ ሰው ነገሩ ተደፍኖበት አይቀርም። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። ወደዛ ምድር ወደ ሌላ ምድር አገር በሄደ ጊዜ እዛ ምድር እንደተነሱበት ታገኛላችሁ። በዛ ቦታ ላይ ታገኛላችሁ። እሱ ቆፍሮ ምን ይፈልቅለታል? ምንጭ ይፈልቅለታል። ሃሌሉያ። ማን ከሱ ጋር አለ? የጠራው እግዚአብሔር ከሱ ጋር አለ። ሃሌሉያ። የኪዳኑ ጌታ ከሱ ጋር አለ። ይቆፍራ፣ ምንጭ ሲወጣ ግን የኛ ነው ብሎ ሲደፍኑበት ታገኛላችሁ። ምን ሲያደርጉበት? ሲቀብሩበት፣ ሲደፍኑበት ታገኛላችሁ። እንደገና እሱ ምን አደረገ? እልፍ ብሎ ቆፍራ፣ እንደገና አሁንም ይፈልቃል። ደረቁን ምድረ በዳ የሚያፈልቅ እግዚአብሔር፣ ባዶ ሜዳን የሚያፈልቅ እግዚአብሔር፣ ውሃ የሌለበትን የሚያፈልቅ እግዚአብሔር፣ ተአምራት የሚያደርግ እግዚአብሔር፣ የተቀበረውን የሚያፈልቅ እግዚአብሔር፣ እሱ ዘንድሮ ምንጭን ያፈልቃል። ምንጭን ያፈልቃል። ጠላት እስከማይችሉበት ጊዜ ድረስ ምንጭን ያፈልቃል። ሃሌሉያ። መጨረሻ ላይ ጠላት አቃተው፣ ደከመው። ጠላት ዘንድሮ ይደክማል። ክንዱ ይዝላል፣ ኃይሉ ይዝላል፣
ጉልበቱ ይዝላል። እግዚአብሔር ባንተ ላይ ይሰራል። እግዚአብሔር በኢትዮጵያ ቤተክርስቲያን ላይ ይሰራል። ይሰራል። ሃሌሉያ ሃሌሉያ ሃሌሉያ። መጨረሻ እኮ ተሰብስቦ ወደ እሱ መጣ። እግዚአብሔር ካንተ ጋር እንዳለ አየን። ስሙ ይባረክ። ዘንድሮ ጠላት ያያል። ዘንድሮ ጠላታችሁ ያያል። የቤተ ክርስቲያን ጠላት ያያል። የቅዱሳን ጠላት ያያል። የእግዚአብሔር መንግስቱ ጠላት ያያል። የእግዚአብሔር ክብር ይገለጣል። የተደበቀው ክብሩ የተደበቀው ጸጋው ዘንድሮ ይገለጣል። ላላቸው ይሰጣቸዋል። ይጨመርልሻል፣ ይጨመርልሃል፣ ይበዛልሃል። አንተም አትወርቅም፣ ትነሳለህ። ታላቅ ነገር ይሆናል። አንተ በጎ ታማኝ ምን ትሆናለህ? ትሾማለህ። ሃሌሉያ። ሉቃስ ላይ እንደዚህ ይላል፣ በአስር ከተማዎች ላይ ሾምሃለሁ ይላል። ክብር ለጌታ ይሁን። ለመጀመሪያው ሰው ማለቴ ነው። በስንት ከተማ ላይ? በአስር ከተማ ላይ። አረ ሃሌሉያ፣ ክብር ለእግዚአብሔር ይሁን። በስንት ከተማ? በአስር ከተማ። ክብር ለኢየሱስ ይሁን። ግድ የላችሁም። ዘንድሮ ይኸውላችሁ አገርን እግዚአብሔር ይሰጠናል። እግዚአብሔር ይልካል። እግዚአብሔር የኢትዮጵያን ቤተ ክርስቲያን ይልካል። እግዚአብሔር ቅዱሳንን ይልካል። ሚካያስ 6:9 ላይ እንደዚህ የሚል ድምፅ አለ። የእግዚአብሔር ድምፅ ከተማይቱን ይጣራል። ሃሌሉያ፣ ክብር ለኢየሱስ ይሁን። የማ ድምፅ? የማ ድምፅ? የእግዚአብሔር ድምፅ ማንን ይጣራል? ከተማይቱን ይጣራል። ኢትዮጵያን ይጣራል። ክብር ለእግዚአብሔር ይሁን። ይኸውላችሁ ኢትዮጵያ ትንሣኤ ታገኛለች። የኢትዮጵያ ከተማዎች ብቻ አይደለም፣ ገጠሩ ይጣራል። ይጠራል በእግዚአብሔር ድምፅ። ድምፁን ሰምቶ የማይነሳ ማንም የለም። ክብር ለእግዚአብሔር ይሁን። መላክ ይሆናል እኮ። ክብር ለእግዚአብሔር ይሁን። ወደ ሱዳን ትላካላችሁ። ክብር ለእግዚአብሔር ይሁን። ወደ ግብፅ እንላካለን። ሃሌሉያ፣ ይላካል። ወደ አውሮፓ እንላካለን። ልጆቻችን ይላካሉ። ክብር ለእግዚአብሔር ይሁን። ይኸውላችሁ ለበረከት ይሆናለች ቤተ ክርስቲያን። እግዚአብሔር የተናገረባት ተስፋ ይፈጸማል። ገና አልታየም፣ ይታያል። አዳዲስ ነገር ይመጣል። የእግዚአብሔር ኃይል ይመጣል። የእግዚአብሔር ክብር ይወጣል። ከተቀበረበት ይወጣል። እግዚአብሔር በኢትዮጵያ ላይ ይገለጣል። ቀባሪዎች ክንዳቸው ይደክማል። ፈሪሳውያን ክንዳቸው ይደክማል ይደክማል። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስን እኮ ይዞ ሊያስቀሩ አልቻሉም አይደለ? ትንሣኤ ይሆናል። ክብር ለእግዚአብሔር ይሁን። እግዚአብሔር የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። የእግዚአብሔር ጸጋ ይገለጣል። የእግዚአብሔር ጸጋ ይበዛል። ላለው ይበዛለታል፣ ላለው ይጨመርለታል። ማንም የማይቋቋም ነገር ይሆናል። ሮሜ 5:21 ላይ ስለ ኃጢአትም ብዛት ይናገርና ስለ እግዚአብሔርም ጸጋ ብዛት ይናገራል። ክብር ለኢየሱስ ይሁን። አረ ደስ ይበላችሁ ባካችሁ። ጸጋ ከመጠን ይልቅ ምን አለ ይላል? በለጠ የሚል ታገኛላችሁ። የአመፅን ፈሳሽ የሚያቆም የእግዚአብሔር ጸጋ ዘንድሮ በኢትዮጵያ ላይ ይገለጣል። አመፃን የሚያቆም ብዙ ሰልፍን የሚያቆም ጦርነትን የሚያቆም ድካምን የሚያቆም የእግዚአብሔር ጸጋ በምድሪቱ ላይ ይለቀቃል። እንደ ፈሳሽ ውሃ ያልፋል። በብርታት ያልፋል። ጉቶን እየነቀለ ያልፋል። ኮቶትን እያቃጠለ ያልፋል።
በኢየሱስ እንቅፋትን ያነሳ ያልፋል። ጸጋ ከምን በለጠ? ከኃጢአት በለጠ፣ ከአመጻ በለጠ። እግዚአብሔር የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር የተባረከ ይሁን። ምን ይያልኳችሁ ነው? የእግዚአብሔር ጸጋ ይነሳል፣ በሕይወታችሁ ውስጥ ይነሳል። በታማኝነት ለሚታገለግሉ ደግሞ ይጨመርላቸዋል፣ ይበዛላቸዋል፣ እልፍ ማለት ይሆናል። በያዛችሁት ላይ እግዚአብሔር ይጨምራል። ረክታችሁ ከሆነ ገና ነው፣ ገና ነው፣ ገና ነው፣ ይቀራል። ገና የሚጨመር አለ፣ ገና የሚበዛ ነገር አለ። ገና ያላያችሁትን ነገር ታያላችሁ። ገና ታላቅ ነገር ይሆናል። ገና ድንቅ ነገር ይሆናል። የናዝሬቱ ኢየሱስ በኃይል ይመጣል፣ ወደ ምድሪቱ ይመጣል፣ በክብሩ ይመጣል፣ በኃይሉ ይመጣል። መከር ለመሰብሰብ ይመጣል፣ ጸጋዎችን ለመቆጣጠር ይመጣል። አረ ሰጪው የታመነ ነው፣ በማንም እጅ የማይጥል የታመነ ነው። እግዚአብሔር ይመጣል። ይበዛል፣ ይጨምራል፣ ይበዛል፣ ይጨምራል። ገና አገልጋዮች ይነሳሉ፣ ገና አገልጋዮች ይነሳሉ። የመከሩ ጌታ ገና ወደ መከሩ ሰራተኞችን ይልካል። ገና ያበዛል፣ ገና ያበዛል፣ ገና ይጨመራል። አዳዲስ ነገር ይሆናል። በኢትዮጵያ ላይ አዲስ ዜና ይሰማል፣ አዲስ ዜና ይሰማል፣ ትኩስ ዜና ይሰማል። አጋንንትን ዝም የሚያሰኝ አጋንንትን እያስጮኸ የሚያሳድድ የእግዚአብሔር ድምፅ ይሰማል። የእግዚአብሔር ድምፅ ይሰማል። የእግዚአብሔር ድምፅ ይጣራል። የእግዚአብሔር ድምፅ በክብር ይመጣል፣ በኃይል ይመጣል። ብዙዎች ይታጠቃሉ፣ ብዙዎች ይነሳሉ፣ ሸክማቸው ይወርቃል። አዲስ ነገር ይዞ ይነሳሉ። የእግዚአብሔር ክብር ይገለጣል። ገና አላየንም እኮ ገና አላየም ታሜ፣ ገና አላያችሁም አገልጋዮች። ገና የቀረ ክብር አለ፣ ገና ታላቅ ክብር አለ፣ ገና የሚመጣ ክብር አለ፣ ገና መንግስቱን የሚያሰፋ ክብር አለ፣ ገና ኢትዮጵያን የሚወርስ ክብር አለ። ገና እሳት ይገለጣል፣ ገና እሳት ይነዳል። በቅዱሳን ህይወት እሳት ይነዳል፣ በድንኳናችሁ እሳት ይነዳል፣ በህይወታችሁ እሳት ይነዳል፣ በአገልግሎታችሁ እሳት ይነዳል። ሰይጣን የማይቋቋመው እሳት ይነዳል። ሃሌሉያ! ማን ነው አትረቢም ያለሽ? ማን ነው አትችም ያለስ? አረ የምችል ካንቺ ጋር አለ፣ የምችል ካንተ ጋር አለ። የሚረዳ ጌታ አለ፣ የሚረዳ ጌታ አለ፣ የሚያግዝ ጌታ አለ፣ የሚልክ ጌታ አለ። የቤተ ክርስቲያን ተልእኮ በሙላት ይገለጣል። ደስ በላችሁ፣ ደስ በላችሁ፣ ደስ በላችሁ። ትንሣኤ ይሆናል። ሃሌሉያ! ጸሎታችሁ ምኞት ብቻ ሆኖ አይቀርም። እነግራችኋለሁ፣ ጸሎታችሁ ምኞት ብቻ ሆኖ አይቀርም። አረ ይገለጣል። አረ ፍሬ ያፈራል። አረ ክብሩ እንደ አበባ ያፈካል። አረ በጣም ፍሬ ያፈራል። አረ ታላቅ ነገር ይሆናል። ድንዛዜ ይነሳል። ድካም ይነሳል። ጨለማ ይገፈፋል። በኢየሱስ ስም ጭጋጉ ይነሳል። የእግዚአብሔር ብርሃን በኢትዮጵያ ላይ ይበራል። ተናጋሪው እግዚአብሔር ያደርጋል፣ ያደርጋል።